ሰበር መረጃ በአማራ ፋኖ የሸዋ እዝ ዋና አዛዥ በመሆን ቡድኑን ሲመሩ የነበሩት ኮሎኔል አሰግድ መኮንን ከናጀቢያቸው ለመንግስት ጸጥታ ኃይሎች ዛሬ ከምቦልቻ ላይ እጃቸውን ሰጥተዋል። ኮሎኔሉ ከታማኝ አጃቢያቸው አቶ ገበየው ወንድማገኝ ጋር በመሆን ነው እጃቸውን የሰጡት። እንግዲህ በፍላጎታቸው ነው ወይስ ሰው ከውስጥ ተቆማቸው የሚለው እስካሁን የተጣራ ነገር የለም። ተጨማሪ መረጃዎች እንዳገኙ ማቀርብላችሁ ይሆናል። ይህ እንግዲህ ለፋኖ እንቅስቃሴ ትልቅ ጉዳት ይኖረዋል። ተጨማሪ መረጃዎችን ሰብስቤ ወደ ማታ ይዤላችሁ እመለሳለሁ።